መንግስት አልባዋ የቤኒሻንጉል አሰዳም አስገራሚ ቆይታ ከአማጽያን ጋር ወጣት ነው ያለፉት 23 ዓመታት ያሳለፈው ተወልዶ ባደገበት ዲዛ ከተማ ነው። ይቺ በቤኒሻንጉል ጉሙዝ ክልል ካማሺ ዞን ስር የምትገኝ አነስተኛ ከተማ ቅርብ ጊዜ ድረስ ስሟ በብዙዎች ኢትዮጵያውያን ዘንድ እስከናካቴው የሚታወቅ አልነበረም። ባለፈው ሚያዝያ ወር አጋማሽ በከተማይቱና በአካባቢ የተከሰተው እውነት ግን ከተማይቱን በብዙዎች አፍ እንድትገባ ያደረገ ብቻ ሳይሆን በሀገሪቱ ያለው ጸጥታ ሁኔታ ምን ያህል አሳሳቢ ደረጃ ላይ እንደደረሰ ጋድ ያወጣ ነበረ። ሰላም ጤና ይስጥልን ውድ የሃናን አዲስ ወዳጆች። ይህ በታጣቂዎች ቁጥጥር ስር ለቀናት ወድቃ መንግስት አልባ ስለሆነችው ሴዳ ላይ የተሰናዳ አስገራሚ መሰናዶ ቅድስት ሙላቱ ከኢትዮጵያን ኢንሳይደር ያሰፈረችው መረጃ እንዲጋበዝ ነችው። አነጋጋሪው ክስተት ከተማይቱ የምትገኝበትን የሴዳል ወረዳ በታጣቂዎች ቁጥጥር ስር ለቀናት እንድትገባ ያደረገ ነው። በሺዎች የሚቀጠሩ የአካባቢ ነዋሪዎች ሕይወትም እስካሁን እንዳመሳቀለ ያለውን ይህ ክስተት የጀመረው ሰኞ ሚያዝያ 11 2013 ሌሊት ላይ ነበረም። በዕለት ወጣቱን ጨምሮ በጥልቅ እንቅልፍ ውስጥ የነበሩ የከተማይቱ ነዋሪዎች በተደጋጋሚ በሚሰሙት የተኩስ ውርምታ ነበር ከእንቅልፋቸው የነቁት። አነጋግላ የጀመረው ተኩስ እኩለ ቀንን ተሻግሮ ወደ ከሰዓት ስንደረደር ወጣቱና ቤተሰቦቹ ከአንድ ውሳኔ ላይ ደረሱ። ከተማይቱን ለቆ መሸሽ። ከቀኑ 10 ሰዓት ገደማ ጨርቄን ማቀን ሳይሉ ከተማይቱን ጥለው ወደ አሶሳ አቅጣጫ መሸሽ ጀመሩ። ያኔ ነበር ቀኑ ሙሉ ማየት ባልቻለው ከተማይ ደረሰውን ዘግናኝ ጥቃት ወፍ በረርም ቢሆን መልመልከት የቻለው። በመቶና 200 ሜትር ልዩነት ላይ የወደቁ ሰዎች ነበሩ። ግን ይሙቱ ወይ በሕይወት ይኑሩ አላረጋገጥኩም ይላሉ ወጣቱ በዚያን ቀን የተመለከተውን መተረክ ሲጀምር። ከዚህ ቀደም ብዙ ችግሮችን አልፈናል። ይሄ ግን ኢትዮጵያ ውስጥ የተከናወነ አይመስልም። መሞታችንን እርግጠኛ ሆነን ሳይ የገባን ነበር ሲልም ሁኔታውን ያስከፊነት ያስረዳል። እንደ ወጣቱ ሁሉ ስማቸው እንዳይጠቀስ የጠየቁ ሌላ የከተማይቱ ነዋሪም በወቅቱ በተመሳሳይ ስሜት ውስጥ እንዳሳለፉ ለኢትዮጵያ ኢንሳይደር ተናግሯል። ሰዎችን አስረው ይዞ ሲሄዱ በቤት ውስጥ እንሰማ ነበር። ሰዎቹን ሲወስዷቸውና መኪናዎቹን ሲያቃጥሉ ስናይ ቤት ውስጥ ተንበርክከን መጸለይ ጀመርን ይላሉ። የከተማይቱን ሁኔታ የተባባሰ መምጣቱን ስመለከቱ በቢላው ከመታረድ በጥይት መሞት ይሻላል ብለን ወጣን ሲሉ መሰደድን በመጨረሻን አማራጭነት መጠቀማቸውን ይገልጻሉ። ኢትዮጵያ ኢንሳይደር በስልክ ያነጋገራቸው ሶስተኛ የከተማይቱ ነዋሪም የኝህን ነዋሪ ገለጻ ያረጋግጣሉ። ከሳቸው መኖሪያ ቤት አጠገብ ሶስት ሰዎች እንደተገደሉ የሚናገሩ ሶስተኛው ነዋሪ ሁለቱን በስለት አርዷቸው አንዱን ግቢ ውስጥ በጥይት እንደመቱት እማኝነታቸውን ይሰጣሉ። የሁለት ዓመት ልጅ የሬሳ ላይ ስቀምጧት ሄዱ ሲሉ በወቅቱ የነበረውን ዘግናኝ ሁኔታ ያስረዳል። የመንግስት ሰራተኛ የሆኑ ሌላ አይንማኝ የዲዛ ከተማን ተቆጣጥሮ የነበረው ታጣቂ ኃይል ተኩስ የጀመረው በከተማይቱ ባለው ፖሊስ ጣቢያ ላይ መሆኑን ይገልጻል። ከጠዋቱ 3 ሰዓት ጀምሮ ከተማ ሙሉ በሙሉ በታጣቂው ቁጥጥር ስር መዋሏን የሚናገሩት እኚህ ነዋሪ በዕለቱም ቡድኑ የመንግስት መስሪያ ቤቶችን በመቆጣጠር ንብረት ሲያቃጥል መመልከታቸውን ያክላሉ። ታጣቂዎቹ በፖሊስ ጣቢያ የሚገኙት እስረኞች አስመልጠዋል የሚሉት የመንግስት ሰራተኛው ለብዙ ሰዓታት ከቆየ ተኩስ ልውውጥ በኋላ የክልሉ ልዩ ፖሊስ አባላት ጭምር ሁኔታው ከአቅማቸው በላይ በመሆኑ መሸሻቸውን ተናግሯል። ለደህንነታቸው በመስጋት ከተማውን ጥሎ ከወጡት መካከል የሴዳል ወረዳ አስተዳዳሪ አቶ ቤከማ ጉዲና አንዱ ናቸው። ጥቃቱ በተሰነዘረበት ወቅት ለ12 ሰዓታት የቆየ ኃይለኛ ተኩስ ልውውጥ የሚያስታውሱት አስተዳዳሪው የክልሉ ልዩ ኃይልና ሚሊሻ የመከላከል ሙከራ ከአቅም በላይ በመሆኑ ህዝቡን ይዞ መሸሻቸውን ለኢትዮጵያ ኢንሳይደር ተናግሯል። የመከላከያ ሰራዊት ከተማይቱን መልሶ እስኪቆጣጠር ባለው ጊዜ እሳቸውን ጭምር 17 የአካባቢው አመራሮች በጫካ ውስጥ ተሸሽጎ መቆያታቸውን አክሏል። ከዲዛ ከተማ 10 ኪሎ ሜትር ርቀት ገደማ ላይ ባለው ዙንጫካ ወደ 15000 ገደማ የአካባቢ ነዋሪዎች እንደነበሩ አቶ ቤከማ ይገልጻሉ። በሴዳል ወረዳ ላይ ተሰነዘረውን ጥቃት ተከትሎ ወደ አሶሳ ከተማና በኦሮሚያ ክልል ውስጥ ወደምትገኘው መንዲ ወረዳ የገቡትን ጨምሮ ከ5000 በላይ ዜጎች መፈናቀላቸውን አስተዳዳሪው ተናግሯል። ቀያቸውን ለቆ ወደ ሶሳ ከተሰደዱት ውስጥ የ3 ዓመቱ የዲዛ ከተማ ነዋሪ ይገኙበታል። ከእህትና ወንድሞቹ ጋር ከተማይቱን ለቆ ከወጡ በኋላ በእግር ወይም በመኪና በሞተር ሳይክል እያፈራረቁ አስቸጋሪውን ጉዞ ተወጥተውታል። ወጣቱ በሶሳ ከተማ አንድ ቀን ካሳለፈ በኋላ አካባቢው ተረጋግቶ መሆኑን ለማጣራት ቢነሳም መጓዝ የቻለው ግን በሶሳ ዞን ስር እስካለችው ዳለቲ ከተማ ድረስ ብቻ ነበር። ከዚያ በላይ ማለፍ ያለው ስጋት ከፍተኛ በመሆኑ ተመልሻለሁ ይላሉ ወጣቱ። ከቀናት በኋላ አካባቢው በመከላከያ ሰራዊት ቁጥጥር ስር መዋሉ መረጃ ያደረሰው ወጣቱም ተወልዶ ያደገበትን ከተማ ሁኔታ ለመመልከት ከሌሎች ዲዛ ነዋሪዎች ጋር ባለፈው ሳምንት አርብ ወደ ስፍራው ተጉዟል።
እርሱም ሆነ ቤት ምረታቸው ለማይት ወደ ከተማይቱ ሄዱ። ነዋሪዎች ግን እንዳሰቡት ወደ ከተማይቱ ወደ መግባት አልቻሉም። የዘተ ኃይሎች ካልፈቀዱ በስተቀር መግባት አይቻልም ተብለን ነበር ይላል። በስተመጨረሻ ተፈቅዶላቸው ወደ ዲዛ ከዘለቁ በኋላ ከተማይቱ ሙሉ በሙሉ በመከላከያ ሰራዊት አባላት ቁጥጥር ስር እንዳለች መመልከታቸውን ይገልጻል። በከተማይቱ በነበረው የሳታት ቆይታ በርካታ የተቃጠሉ ቤቶችና ተሽከርካሪዎች ማየቱን ይናገራል። ከተማው ኦና በኦና ሆናል የሚል ወጣቱ በዚህ ያሉ ነዋሪዎችም ቢሆኑ ከዘጠታ አካላት ፈቃድ ውጪ መንቀሳቀስ እንደማይችሉ ያብራራል። የመከላከያ ሰራዊት አባላት በጥቃቱ ወቅት ሸሽተው በሀገራባች ሀገር አካባቢ ተሸሽኩ የነበሩ ነዋሪዎችን ሰብስቦ በዲዛ ከተማ ውስጥ በሚገኝ አንድ ትምህርት ቤት ውስጥ እንዳሰፈሯቸው ማየቱንም ለኢትዮጵያ ኢንሳይደር አስረድቷል። የነዋሪዎቹን ብዛት በቁጥር መገመት ያልቻለው ወጣቱ በደፈናው በጣም ብዛት ያላቸው ናቸው ሲል ይገልጻቸዋል። የሲዳል ወረዳ አመራሮች በአሁን ሰዓት በመከላከያ ካምፕ ውስጥ እንዲቆዩ መደረጋቸውን የሚናገረው ወጣቱ ወዴትም እንዳይወጡ ሲጠበቁ ነበር በማለት የተመለከተውን አጋርቷል። ከሲዳል ወረዳ አስተዳዳሪ በስተቀር ሌሎቹ መንቀሳቀስ አይችሉም የሚለው ወጣቱ ምክንያቱ ግን ማወቅ እንዳልቻለ ይናገራል። የመከላከያ ሰራዊት ከዲዛ ከተማ ማሻገር በአቅራቢያ የሚገኙ የትንጋና መርፈቅ ቀበሌዎችን ጨምሮ ቢቆጣጠርም የታጠቁት ኃይሎች ግን አሁንም ቤንሻንጉል ጉሙዝን ተሻግሮ ጥቃት መሰንዘራቸውም እንደቀጠለ ያስረዳል። ከሴደል ወረዳና አካባቢው የሸሹ ታጣቂዎች ባለፈው ሳምንት በምዕራብ ወለጋ ዞን መነሲቦ ወረዳ ደንጊ ቀበሌ በመግባት የአራት ሰዎች ህይወትን ማጠፉ በማስረጃነት ጠቅሳል። የሴደል ወረዳ የምትገኝበት የካማሺ ዞን የኮሚኒኬሽን ጉዳይ ጽህፈት ቤት ኃላፊ አቶ ቦካ ቦሴ ታጣቂዎቹ ወደ ሌሎች ቦታዎች መሸሻቸውን ለኢትዮጵያ ኢንሳይደር አረጋግጧል። የሴደል ወረዳ የመከላከያ ሰራዊት ከተቆጣጠረ በኋላ በአካባቢው ጥቃት ሲያደርስ የነበረው ኃይል ወደ አጎራባች የገጠር ቀበሌዎችና ጫካዎች እንዳፈገፈጉ መረጃ ደርሶኛል ብለዋል ኃላፊው። ስለ ጉዳዩ የተጠየቁት የቤንሻንጉል ጉሙዝ የሰላም ግንባታና ጸጥታ ቢሮ ኃላፊ አቶ አብዮት አልቦሮ ተመሳሳይ ምላሽ ሰጥቷል። የመከላከያ ሰራዊት አባላት በአካባቢው ሰላም እንዲመለስ ጥረት በማድረግ ላይ እንደሆነ የገለጹት አቶ አብዮት ታጣቂዎቹ ወደ ጫካ መሸሻቸውን ተናግሯል። የታጣቂው ኃይል ርዝራዦች በየጫካው ተሽሎኮሎቁ ጥቃት አያደርሱም ማለት አይቻልም ሲሉ አክሏል። የዲዛ ከተማን ተቆጣጥሮ የነበረውና በአካባቢው አሁን ጥቃት መፈጸም ቀጥሏል የተባለ የታጠቀ ኃይል በጉሙዝ ህዝብ ዲሞክራሲያዊ ንቅናቄ ጉደን ስራ ያለ እንደሆነም የአካባቢው ባለስልጣናት ይወነጅላሉ። የሴደል ወረዳ አስተዳዳሪ አቶ ቤከማ ጉዲና ቡድኑ አሁን በተባለው ወረዳ ብቻ ሳይሆን ከዚህ ቀደም በመተከል ዞንም ችግር ሲፈጥር እንደነበረ ሲሉ ይከሳሉ። በህጋዊ የፖለቲካ ፓርቲነት ተደራጅቶ በቤኒሻንጉል ጉሙዝ ዝንቀሳቀስ የቆየው ጉደን በዘንድሮ ምርጫ ላይ ለመወዳደር ጭምር ዝግጅት ሲያደርግ የነበረ ፓርቲው ከ2010 ጀምሮ በመቶዎች የሚቆጠሩ አባላቱ ያለምንም ፍርድ ታስሮ እንደሚገኙ በተደጋጋሚ ሲያስታውቅ ቆይቷል። ጉደን በምርጫ መሳተፍም ሆነ በህጋዊ ፓርቲነት የመንቀሳቀስ ፍቃዱ አደጋ ውስጥ የወደቀው ምርጫ ቦርድ የፖለቲካ ፓርቲዎች በአዲስ መልክ እንዲመዘገብ ጥሪ ካቀረበ በኋላ ነው። ቦርዱ በተሻሻለ የፖለቲካ ፓርቲዎች ምዝገባና ምርጫ ስነ ምግባር አዋጅ መሰረት መስፈርቶችን አላሟሉም በሚል ከሰረዛቸው ፓርቲዎች ውስጥ ጉደን አንዱ ሆኗል። ቦርዱ በጉደን ላይ ውሳኔ ያስተላለፈው ፓርቲው በተደጋጋሚ በሰነዶች ላይ ማስተካከያ እንዲያደርግ ቢነገርም ያንን መፈጸም ባለመቻሉ መሆኑን በወቅቱ አስታውቆ ነበር። የአካባቢው ባለስልጣናት በሴደል ወረዳ ለደረሰው ጥቃት የጉደን ታጣቂዎች ላይ ጣቻውን ቢቀስሩም የዲዛ ከተማ ነዋሪዎች ግን ተጠያቂነቱን ወደ ራሳቸው ባለስልጣናት ያዞራሉ። የ23 ዓመት ወጣት በዲዛ ጥቃቱን ከፈጸሙት ውስጥ አንዳንዶቹ አብረን ያደግን ልጆች ናቸው ይላል። አብዛኞቹ ታጣቂዎች የአካባቢ ነዋሪ መሆናቸውን የሚናገሩ ወጣቱም የወረዳው በኃላፊነት ቦታ ላይ ከነበሩ አመራሮች ውስጥ አብዛኞቹ በጥቃቱ እጃቸው አለበት ሲሉ ይወነጀላል። በዲዛ ከተማ መንግስት ሰራተኛ የሆኑት ነዋሪ በበኩላቸው የመከላከያ ሰራዊቱ ወደ ቦታው ላይ ከገባ በኋላ በቁጥጥር ስር ከዋሉ ሰዎች መካከል የሴደል ወረዳ ሰላም ግንባታና ጸጥታ ጽህፈት ቤት ኃላፊ አንዱ መሆናቸውን በማስረጃነት ይጠቅሳሉ። ኃላፊው የሽፍታውን ጦር እየመራ ስለነበረ በቁጥጥር ስር ውሏል ሲሉ ነዋሪው ለኢትዮጵያ ኢንሳይደር ገልጿል። የቤንሻንጉል ጉሙዝ የሰላም ግንባታና ጸጥታ ቢሮ ኃላፊ አቶ አቤት አልቦሮ ግን እስካሁን በቁጥጥር ስር የዋሉ አመራሮች የሉም ሲል አስተባብሏል። የአካባቢው አመራሮች በጥቃቱ እጃቸው ይኖርበት ወይም አይኖርበትን በሚል የረጋገጠው ከዚህ በኋላ በሚደረግ ምርመራ እንደሆነም ለኢትዮጵያ ኢንሳይደር ተናግሯል። የተከበራችሁ የሃናን አዲስ ዩቲዩብ ቻናል ቤተሰቦቻችን አሁን ያዝንላችሁ መረጃ ይህንን ይመስላል። ሀሳብ አስተያየታችሁን በኮሜንት ላይ አስፍሩልን። በሌላ መረጃ እስከምንገናኝ ቸር እንሰንብት።